ክብርት ፕሬዚዳንት ሳህለወርቅ ዘውዴ፣ ስለዚህ ምሽት እጅግ አድርጌ አመሰግናለሁ። የተከበራችሁ የሁለቱ ምክር ቤት አፈጉባኤዎች፣ እንዲሁም የፓርላማና የፌዴሬሽን ምክር ቤት አባላት፣ ስለዚህ ፕሮግራምና ስለመገኘታችሁ እጅግ አድርጌ አመሰግናለሁ። የተከበራችሁ የካቢኔ አባላት፣ የተከበራችሁ የሃይማኖት አባቶች፣ ታላላቅና ታዋቂ ሰዎች በመገኘታችሁና የደስታችን ተካፋይ ስለሆናችሁ እጅግ አድርጌ አመሰግናለሁ። I would like to thank Diplomatic Corps and Friends of Ethiopians to take part in this beautiful, amazing celebration. Thank you very much. Thank you for coming. እጅግ ፍቅር መስጠት የሚያቀውን ሰው ማክበር የሚያቀውን የኢትዮጵያ ሕዝብ በተለይም ዛሬ በዚያ ፀሐይ አቀባበል ላደረጉልን ኢትዮጵያውያን በሙሉ ከፍ ያለ ክብርና ምስጋና ማቅረብ እፈልጋለሁ። እንግዲህ ጀምረነዋል፣ እንዲቀጥል እጅ ለእጅ መያያዝ ያስፈልጋል። ሰው ፍቅር ሰጥቶ ከስሮ አያውቅም፣ ለሀገር ተግቶ ከስሮ አያውቅም፣ ይቅር ብሎ ከስሮ አያውቅም፣ ያለውን አካፍሎም ከስሮ አያውቅም። ከፍቅር ከመስጠት ከይቅርታ የሚጎል ስለማይኖር ኢትዮጵያውያን የከፋን እንኳ ነገር ቢኖር ይቅር ተባብለን እጅ ለእጅ ተያይዘን ወደፊት መቀጠል እንድንችል መገስገስ እንድንችል በዚሁ አጋጣሚ አደራ ማለት እፈልጋለሁ። የኤርትራው ፕሬዝዳንት ክቡር ኢሳያስ አፈወርቂና ህዝባቸውን የኤርትራን ህዝብ እንዲሁ በእናንተ ፊት ማመስገን እፈልጋለሁ። ትናንትና ከትናንትና ወዲያ በኦስሎ እና ስቶክሆልም በነበረን ቆይታ የማናቃትን ኢትዮጵያ እና ልኳን ለማወቅ እድል አግኝተናል። ለካ እኛ ኢትዮጵያውያን አላወቅነውም እንጂ ትልቅ ታሪክ ያላት የተከበረች ሀገር ናት ኢትዮጵያ። አጋጣሚው ተጠቅሞ ነገስታቶቹ፣ መሪዎች፣ የፓርላማ አባላት፣ ምሁራን ስለኛ ሀገር ታሪክና ትልቅነት ሲናገሩ ሀገራችን ስላልገባችን በሚገባት ልክ እያገለገልናት እንዳልሆነ ተሰምቶን ነው የተመለስ ነው። የወከላችሁን ሽልማቱን እንድናመጣ ብቻ አይመስለኝም፣ የወከላችሁን ይህንንም መልእክት እንድናመጣ ጭምር ነው። ኦስሎ ጠዋት 3:30 አይነጋም፣ ጨለማ ነው። ከሰዓት 9:30 ላይ መሽቷል። 6 እና 7 ሰዓት ብርሃን ሳያገኙ ሀገራቸውን ውብ አድርገው ሰሩ። ኢትዮጵያ ብርቅ አገር መሆኗ የሚገባን ከኦስሎ ቀጥታ በረን አዲስ አበባ ስመጣ ብቻ። እግዚአብሔር የሚሰጠውን ሁሉ ሰጠን፣ ማመስገንና መስራት ስለማናቅ ነው ለማኝ የሆን ነው። የጎደለብን ነገር የለም። እጅግ የሚያስደንቅ ሀገርና የሚያስደንቅ መልክዓ ምድር የተሰጠን ህዝቦች ነን። በረዶ ብቻ ሳይሆን ጨለማው ምን ያክል እንደሚያሰቃይ በሁለት ቀን ቆይታ ማየት ችያለሁ። ይህንን ታላቅ አገር፣ ይህንን ድንቅ አገር እና ትልቅ ጉልበት ያላቸው ወጣት ያለበት ሀገር ለክፋት፣ ለስድድብ፣
ለመጥፎ ነገር የምናጠፋውን ጊዜ ቆጥበን እጅ ለእጅ ተያይዘን ብንሰራ ለሌሎች የምንተርፍ መሆናችንን ማሰብ ጠቃሚ ነው። ኖርዌይ 5 ሚሊዮን ህዝብ ያላት ሀገር ነች። እንዳልኳችሁ ይሄ ጨለማ ጊዜ እንደኛ 2 ወር 3 ወር አይደለም፣ 9 ወር 8 ወር ጨለማ ነው። ፀሐይ የሚያገኙት በጣም ጥቂት ወር ነው። ግን በጣም የሚያሳፍረው ከኖቤል ፕራይዙ በኋላ ከመሪዎች ጋር በነበረኝ ቆይታ የ110 ሚሊዮን ህዝብና የዚች ለምለም ሀገር መሪ የ5 ሚሊዮን ህዝብና የዛ አስቸጋሪ መልክዓ ምድር ሀገር መሪዎችን ለመንኳቸው። መሸለሜን ብቻ ሳይሆን በእናንተ ስም ለምኜ ለማኝ መሆናችሁን መናገሬን ላስታውሳችሁ ፈልጋለሁ። ለማኞች መሆናችን ካልገባን እብሪት፣ ትቢት እና ፉከራ ብቻውን ከ5 ሚሊዮን እና ከትናንሽ ሀገራት የሚያስለምን ስለሆነ ከልመና ወጥተን ወደ ብልጽግና እንድንሄድ ከኤርትራ ወንድሞቻችን፣ ከጅቡቲ ወንድሞቻችን፣ ከሶማሌ ወንድሞቻችን፣ ከደቡብ ሱዳን እና ከሱዳን ወንድሞቻችን፣ ከሌሎችም ወንድሞቻችን፣ በመካከለኛው ምስራቅ ካሉት ሀገራት፣ ከግብፅ፣ ከመላ አፍሪካ ሀገራት ጋር በሰላም በፍቅር በትብብር መንፈስ ወደ ብልጽግና ሄደን ቢያንስ ልጆቻችን እኛ ዛሬ ሄደን የለመናቸውን ሀገራት 10 እና 20 ሚሊዮን 100 ሚሊዮን መርዳት የሚጀምሩበት ጊዜ መፈጠር ይኖርበታል። ከለማኝነት ወደ ረጅነት ለመሸጋገር ኢትዮጵያውያን ከወሰን እንችላለን። ይሄ ውሳኔ የሚጸናው ግን ከዛሬ ጀምሮ ወደ ስራ ካተኮርን ብቻ ነው። ይህንን ድግስ ቀንሰን በፈጠነ እና በተባበረ መንገድ ወደ ስራ መግባት ይኖርብናል። እኔ ዛሬ ከእራት በኋላ ቢያንስ እስከ እኩለ ሌሊት ድረስ ስራዬን ለመስራትና የሰሞኑን ስራ ለማካካስ ዝግጅት አለኝ። እዚህ ያላችሁ ሰዎች ብዙ ተቋም የምትመሩ ባለሀብቶች፣ ታላላቅ ሰዎች ናችሁ። አትተኙ። የደሃ ሀገር ዜጋ፣ የለማኝ ሀገር ዜጋ ሲተኛ አያምርበትም። ተክተን በመስራት ጊዜያችንን፣ ጉልበታችንን እቺን ሀገር ለማበልጸግ ከተጠቀምንበት ኢትዮጵያ ኖርዌይን የምትረዳበት ጊዜ ሩቅ ነው ብዬ አላስብም። በዚህ ቆይታዬ አንድ የተማርኩት ነገር የኖቤል ሽልማት ሀሳብ አመንጪና ገንዘቡን አሎኬት ያደረገው ሰውዬ የኖርዌይ ዜጋ አይደለም፣ የስዊድን ዜጋ ነው። ነገር ግን ኖርዌይና ስዊድን ልክ እንደኛና እንደ ኤርትራ በጋራ የሚኖሩ ሀገራት ስለሆኑ ሲለያዩ ወይም ስዊድን እንደ ኮሎኒ ኖርዌይን ታስተዳድር ስለነበረ ሲለያዩ የሰላም ሽልማቱ ኦስሎ እንዲሆን ስዊድኖች ፈቀዱ። ሰላም ከመፍቀድ ሰላም ከመስጠት የሚመጣ መሆኑን አንዱ የተማርኩት ዛሬ በዓለም ላይ እንደ ኖርዌይ እና እንደ ስዊድን ጠንካራ ዲፕሎማቲክ እና የኢኮኖሚ ትስስር ያለው ሀገር የለም። እንደ አንድ ሀገር ተቀራርበዋል። ምክንያቱም ስዊድኖች የራሳቸው የሆነ ነገርም ጭምር ለመስጠት ዝግጁ ስለሆኑ፣ ለኤርትራ መስጠት፣ ለጅቡቲ መስጠት፣ ለሳውዝ ሱዳን መስጠት ማነስ አይደለም፣ ማቀፍ ነው። ከብዙ ዓለም ለምነን የምንወስድ ሰዎች በመስጠት መቀራረብ ብንጀምር መልካም ስለሚሆን ኢትዮጵያውያን ልባችን የሰፋ ትከሻችንም ብዙ መሸከም የሚችል የምንቻቻልና ወደ ላቀው የእድገት ጎዳና በጋራ የምንጓዝ እንድንሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ። የኢትዮጵያ ሕፃናት፣ ታዳጊዎች እና ወጣቶች ትናንት የሰማችሁት ዜና ከእናንተ አንጻር እጅግ ደካማ በሆነ ሰው ላይ ያረፈ ድል ነው። ከበሻሻ ሰው እንዴት ከበሻሻ ወጥቶ ኦስሎ ድረስ ሄዶ
ይህንን ክብር ይወስዳል። የአዲስ አበባ ሰዎች ባያላግጡ ኖሮ፣ የአምቦ ሰዎች ባያላግጡ ኖሮ፣ የጎንደር የጥንታዊ ከተማ ሰዎች ባያላግጡ ኖሮ፣ የመቀሌ ሰዎች ባያላግጡ ኖሮ፣ የባህር ዳር ሰዎች ባያላግጡ ኖሮ፣ እንደውም የጅማ ሰዎች ባያላግጡ ኖሮ ሰው እንዴት ከበሻሻ ሊወጣ ይችላል? በሻሻ ማለት እኮ ጫማ አርጋችሁ ወክ ማድረግ የማይቻልበት ጭቃ እስከ ጉልበት ድረስ መብራት ማየት ብርቅ የሆነበት አገር ነው እና እናንተ የታደላችሁ ትምህርት የምታገኙ መብራት ቴሌቪዥን ያላችሁ የከተማ ልጆች ጊዜያችሁን ፌስቡክ ላይ አታባክኑ። ትጉና ሰርታችሁ አዳዲስ ፕራይዝ፣ አዳዲስ ክብር ለሀገራችሁ ለማምጣት ጊዜው አሁን ነው። ካለፈ ይቆጫል፣ ሳያልፍ ተጠቀሙበት ማለት እፈልጋለሁ። የተከበረው የኢትዮጵያ ሕዝብ አዳዲስ ድል ጀምረናል። በሚቀጥለው ሳምንት የመጀመሪያውን የኢትዮጵያ ሳተላይት እናመጥቃለን። ይህ የብልጽግና ጎዳና መጀመሪያችን ነው። ፖለቲካችንን ከሜዳ ውጭ እየተጫወትን ሜዳ ውስጥ ኢኮኖሚ ላይ ካተኮር ጫወታው የሚያዝናና ስለሚሆን በየቢሮ ፖለቲካ የምንጫወት፣ በየቤተ ክርስቲያን ፖለቲካ የምንጫወት፣ በየመስጊዱ ፖለቲካ የምንጫወት ሰዎች የጫወታ ቦታውን ለይተን እዚህ አካባቢ ልማትና ሰላምን ከሰበክን፣ ካስተማርን፣ ከሰራን ኢትዮጵያ ወደ ብልጽግና መሸጋገሯ እውን ነው። የዛሬ 10 ዓመት ከአፍሪካ ከአንድ እስከ አምስት ጠንካራ ኢኮኖሚ ያላት ሀገር ኢትዮጵያ ትፈጠራለች። ይህን ማቆም የሚችል አንዳች ኃይል የለም። አመሰግናለሁ።